ልዑል ራስ መንገሻ ስዩም የአጼ ዮሐንስ አራተኛ የልጅ ልጅ ሆነው ጣሊያን ኢትዮጵያን ከወረረበት ጊዜ ጀምሮ ቀዳማዊ ኃይለ ሥላሴ ከስልጣን እስከተወገዱበት ጊዜ ድረስ ሀገራቸውን በተለያዩ ኃላፊነቶች አገልግሏል። ሐዋሳ ከተማን ከመመስረት ጀምሮ የባህር ዳርና የመቀለ ከተማ ማስተር ፕላኖችን በማዘጋጀት ከተሞቹ አሁን ላሉበት ደረጃ እንዲደርሱ የበኩላቸውን አስተዋጽኦም አበርክቷል። አሁን በደቡብ ክልል ካሉ የቀድሞ የአውራጃና ጠቅላይ ግዛት አስተዳደር ጀምሮ የሰሩና የሀገር ገዥ ሚኒስተር ሆነውም ሀገራቸውን አገልግሏል። የኢትዮጵያ አየር መንገድ ለመጀመሪያ ጊዜ ዘመናዊ አውሮፕላኖችን እንዲያስገባና እነዚህ አውሮፕላኖች በኢትዮጵያውያን ባለሙያዎች እንዲበሩ ያስቻሉ እንደሆኑም የታሪክ ማህደራቸው ያስረዳል። እኚህ ሰው ታዲያ በቀዳማዊ ኃይለ ሥላሴ ወቅት በ1953 ዓ ም በንጉሱ ተሹመው የትግራይ ጠቅላይ ግዛትንም አስተዳድረዋል። በወቅቱ እሳቸው ትግራይን ሲያስተዳድሩ የወልቃይትና የራያ አካባቢዎች ከትግራይ ተወስደው በጌ ምድርና በወሎ ስር እንዲተዳድሩ ተደርገው እንደነበር በተለይም ከድምፅ ወያነ ቴሌቪዥን ጋር ባደረጉት ቆይታ ተናግረዋል። ይሄ 1953 ዓ ም ነው የነዚያ የገባሁትና እስከ 1965 ዓ ም ድረስ እዚያ የነበርኩት 15 ዓመት። በዚያን ጊዜ ክልሉ የነበረው በአገር ግዛት ሚኒስቴር ትእዛዝ ከእኔ በፊት በነበረው ግን በሩር ጌታ አስተዳደር እኔም የማውቀው አልዋሃ ምላሽ ከወሎ ጠቅላይ ግዛት የትግራይ ነበረ። በጌምድር በኩል ያለው አዋሳኝ ደግሞ ወልቃይትን እና ጠገዴ በትግራይ አስተዳደር ሆነው የነበሩ ናቸው። እነዚህ ሁለቱ በአገር ግዛት ሚኒስቴር ትእዛዝ በ1948 ዓ ም እና በ1949 ዓ ም ከወሎም ያው እስከ እንትን ድረስ ቆቦ ድረስ እንዲሆን፣ በጌምድር የነበረው ደግሞ ተከዜ እንዲሆን የትግራይ ወሰን የሚል ትእዛዝ የወጣው ከሀገር ግዛት ሚኒስቴር በእነዚህ 2 ዓ.ም ነው። ከዛ በፊት የነበረው ግን በትግራይ መተዳደርን በደንብ የሚያውቀው ሁሉም የሚያውቀው ነገር ነው፣ ታሪክ ያለው ነገር ነው። ልዑል ራስ መንገሻ ስዩም እንዳሉት ሚኒስቴር መስሪያ ቤቱ ትእዛዙን ሲያስተላልፍ ሁሉም ተቀብሎ ማስፈጸም እንጂ ለምን ተብሎ አልተጠየቀም ብለዋል። ያኔ በሚኒስቴር መስሪያ ቤቱ የተሰጠው ምክንያት ለአስተዳደር አመቺነት የሚል ነበር። የለም እኔ ከተመለስኩ በኋላ ስለዚህ ጉዳይ ምንም የተወሰነ መንግስት ስለሆነ የሚወስነው የክልሉ በመንግስት ትእዛዝ የሆነ እንጂ በአስተዳደሩ በነበረው የድሮውን እንትን አይደለም፣ ታሪኩ ተከትሎ አይደለም። ትግራይን አባታቸው ራስ ስዩም እስከ አስተዳደሩበት ጊዜ ድረስ ወልቃይትና ራያ አላማጣ ቦታዎች አሁን ካሉበት ሰፋ ብለው በራያ በኩል እስከ አልዋሃ ምላሽ ድረስ እንደነበርም ያስታውሳሉ። በአባቴ ጊዜ የነበረው እስከ እነዚህ ዓመተ ምህረት 1948 እና 49 ዓመተ ምህረት በሁለቱ ዓመት ትእዛዝ ብቻ በሀገር ግዛት ሚኒስቴር ትእዛዝ ከትግራይ ጠቅላይ ግዛት ወደ ወሎም የሄደው ከአልዋሃ ምላሽ እስከ ቆቦ ድረስ ከበጌምድር ደግሞ ወልቃይት ጠገዴ ተከዜ ድረስ እንዲሆን ተብሎ የታዘዘው በአገር ግዛት ሚኒስቴር ነው። ከዛ በፊት ታሪኩ በሙሉ በትግራይ ይተዳደር እንደነበረ ነው እኔ የማውቀው። ቦታዎቹ በታሪክም በትግራይ ስር የነበሩና ትግርኛ ተናጋሪ ህዝቦች የሚኖርበት መሆኑን ያነሱት ልዑል ራስ መንገሻ ኢህአዴግ ሲመጣም እነዛን ቦታዎች በአዲሱ አከላለሉ ውስጥ አካቶ ወደ ትግራይ እንዲመለሱ ነው ያደረገው ብለዋል። በየክልላቸው ከ24 ዓመት በላይ በሰላም ኑሯል። አሁን አዲስ ነገር ተነስቶ እንደዚህ ያለ ግጭት ተነሳ የሚባለው ነገር በበኩላችን በእውነቱ ምንም እናውቀው ነገር የለም። አሁን ላይ በሀገሪቱ እየታየ ያለው የወሰን ማስፋፋት ዘመቻ ሀገሪቱን አደጋ ላይ የሚጥል ነው ያሉት ልዑሉ፣ ህዝቡ እንደ ከዚህ ቀደሙ እውነታን መሰረት አድርጎ ተቻችሎና ተከባብሮ መኖር እንዳለበት ተናግረዋል።